ቤተሰብ ነው ወይም የእናንተ ብህር ነው በእኛ ላይ ጥቃት ያደረሱብን ብለው እኛን ከዛ እንድንወጣ ወይም ተጨፍጭፈን ተዘርፈን ወደዚህ እንድንመጣ ምክንያት ሆነው እዛ ቡለሆራ ላይ የእናንተ ህብረተሰብ ነው ወይም የእናንተ ብህር ነው በእኛ ላይ ጥቃት ያደረሱብን ብለው እኛን ከዛ እንድንወጣ ወይም ተጨፍጭፈን ተዘርፈን ወደዚህ እንድንመጣ ምክንያት ሆነው ሰብ ነው ወይም የእናንተ ብህር ነው በእኛ ላይ ጥቃት ያደረሱብን ብለው እኛን ከዛ እንድንወጣ ወይም ተጨፍጭፈን ተዘርፈን ወደዚህ እንድንመጣ ምክንያት ሆነው ያሳለፉት ማን ነው ይሄንን ምስጥር አውጥተን ይሄንን ምስጥር ለማስ በማስ ሚዲያ ምናወጣ ከሆነ ያደግ መንግስት ኢትዮጵያ ላይ እየሰራ አይደለም የሚለው ነገር የሚለው ሐሳብ ነው ወይ የሚለው ቴንሽን ነው ህዝቡ ዓለም መንግስትም የኢትዮጵያ ህዝቡ የሚወስደው በሚለው ሐሳብ አፈን ለምንድን ነው ማይጠይቀን እኛ ከተፈናቃዮች አንዱ አይደለንም ወይ ተፈናቅለን ከቤት ንብረታችን ተፈናቅለን የታረዱ አሉ ወገኖቻችን እንዲህ ብለን አይደል የመጣ ነው ለምንድን ነው ሪሰ መስታደር እኛን ሳይጎበኘን ሳይጠይቀን ሳያየን ሚሄደው ኦባት አረማ ናሸታ ምንም ያደረግልን ነገር የለም ምንም ያደረግልን ነገር የለም አቤቱታችንም ለክልል መንግስት ብዙ ጊዜ አቀርበናል አቤት ብለናል ለወላይታ ለሌላ ለሲዳማ ለሌላ ለሌላ ቢረሰብ እየተሰጠ ያለው እየሆነ ያለው ነገር ለምን ነው ለኛ የማይሆንልን መጀመሪያ መፈናቀል መጀመሪያ በኮሬ ወይም በእኛ ላይ ነው የሆነው ከኛ ቀጥሎ ነው ሶማሌና ኦሮሚያ ከኛ በኋላ ነው እኛ መተን እዚህ ያለ ነው እንትን ያው ከዛ በኋላ ነው ይሄ ሁሉ ኢትዮጵያ ላይ ቢትቢት የሆነው ማለት ስለዚህ ጌዲዮን ጉጂም ከኛ በኋላ ነው ለነሱ ምላሽ ሳምንት ባልሆነ ባልደረሰ ጊዜ ውስጥ ነው ምላሽ ያገኙት የጥያቄያቸው መፍቴ ማግኘት ይቻሉ ግን ለኛ እስከ አሁን መፍቴ ሁለት አመት ምናምን ይዞረ መፍቴ አልተገኘም እስከ መች ድረስ ነው እዚህ ምን ቆየው ስለዚህ አሁን አቤቱታችን ለክልል መንግስትም አይደለም አሁንም አቤቱታችን ምናቀርበው ለፌደራል መንግስት
ለሰባው ኮሚሽን ለሌሎች ለኤንጂኦዎችም ቢሆን ለሌሎች ነው እንጂ እኔ በራሴ በእኛ ጉዳይ የክልል መንግስት መጠየቅ አለበት የወረዳ መንግስት መጠየቅ አለበት። መጀመሪያ ሲመጣ 210 አባውራ በነፍስ ወከፍ 821 ነፍስ ነበረን። ይሄ አሁን በእጃችን የቀረው 600 ከመናምን ነፍስ 140 አባውራ ايه እንዴት ነው በእጃችን መቅረት የቻለው? በረሃብ ምክንያት የገቡበት የማይታወቁ 10 አባውራ ወላጆች አሉ። ልጆቻቸውና ሚስቶቻቸውን በእጃችን ጥሎ እዚናቸው አሁን ያሉት ልጆቹ ሚስቶቹ እዚህ አሉ። እነዛ 10 አባውራዎች የገቡበት እስካሁን አይታወቅም። በቤተሰቦቹ ፍለጋ ላይ ናቸው። በኢትዮጵያ ሁሉ ተበታተ ነው። የት እንደገቡ በረሃብ በችግር ብዛት ምሆነውን አጥቶ መርዚ ጠጣ ባህር ውስጥ ይግባ የት እንደገባ አናውቅ። ሌላ ደግሞ ሁለት ማክሮ ፔካሞና ክብሩ ኪዳኔ በዚው ክብሩ ኪዳኔ ጭንቅላትን ተነክቶ መጣ ተሰቃየ። ካሳ የለም መንግስት አያይም መንግስት አይከታተልም። በዚህ የተነሳ በልጆቹና በሚስቱ ሲቃይ አይምሮ ተነክቶ በእጃችን ሞቷል። ነጭ ወንድ